ሰላም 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 ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ ምንድነው ማሳያችሁ? ለቻናላችሁ ሎጎ እንዴት መስራት እንደምትችሉ ነው። ከዚህ በፊት ሰርቼ አሳይቻችኋለሁ። አሁን ደግሞ በሌላ አይነት ስታይል ነው ማሳያችሁ። ይሄንንም ለመስራት ያው ፒክሰል ላብ ነው የምንጠቀመው። ቀጥታ አሁን ወደ ፒክሰል ላብ አፓችን ከፍታለን። ይህንን ከከፈትን በኋላ እንደዚህ አይነት ኢንተርፌስ ይመጣልና ከዛ ኒው ቴክስት የሚለውን እናጠፋለን። ከዛ በመቀጠል ምድር የምናደርገው ኢሜጅ ሳይዝ እንመርጣለን። ሳይዟን ለመምረጥ እዚ ጋር በስተቀኝ በኩል ሶስት ነጥብ ይታያቸዋል። እሱ አንድ ክሊክ እናደርግና ኢሜጅ ሳይዝ የሚለውን እንመርጣለን። ኢሜጅ ሳይዝ። ከዛ በመቀጠል እዚ ጋር ከስተም ከሚለው አቅጣጫ ትታያቸዋለች። በስተቀኝ በኩል እሷን እንነካትና እንደዚህ አይነት አማራጮች ያመጡልና ለእኛ የምንፈልገው ዩቲዩብ ተምፕኔል ሳይዝ ነው። ከዛ ኦኬ እንላለን። አሁን ልክ ሳይዝ ከመረጥን በኋላ ምንድን ነው የምናደርገው? ቴክስት ለማስገባት ነው። እናንተ አሁን እዚህ ጋር የፈለጋችሁትን ቴክስቶች ማስገባት ትችላላችሁ። የቻናላችሁን ስም የፈለጋችሁትን። እኔ አሁን በቻናሌ ስም ነው ቴክስት ማስገባት የምፈልገው። ቻናሌን ስም ነው የምጽፈው። ቴክስት ለመጻፍ እዚህ ጋር የፕላስ ምልክቷን እጫናለሁ። ከዛ በኋላ ቴክስት የሚለው አማራጭ አገኛለሁ። ቴክስት። ከዛ በመቀጠል ምድር የማደርገው እችን ደብል ክሊክ አረጋትና እችን አጠፋታለሁ። ከዛ ቲ የመጀመሪያ ቻናል ጽሁፍ ታሜክስ ስለሚል ቲን ወስዳለሁ። ኦኬ ይላል። አሁን በመቀጠል ሳይዟን ከፍ ለማድረግ ኤ ምልክት ትታያቸዋለች ከስር በኩል። ኤ እንነካና እንደዚህ ወደ ጎን እያሽከረከር ሳይዝ የሚለውን ክሊክ እናደርጋለን። ከዛ ኢሜጅ ሳይዛችን ከፍ እናደርገዋለን። 250 ላይ አደርገዋለሁ። ከዛ በመቀጠል ምድር የማደርገው ራይት ወደ ጎን እናሽከረከርና እዚጋ ፎንት የሚል አሁን ለጽሁፋችን የተለያየ ፎንት ለመምረጥ ፎንት ከዛ እናንተ የፈለጋችሁትን አማራጮች መጠቀም ትችላላችሁ። ነው ያሁን ከዚህ ውስጥ ሮቦት ስላብ ሬጉላር የሚለውን እሷን ክሊክ አደርግና ኦኬ ላለው። እንደዚህ አይነት ስታይል ነው። አሁን ምንድነው ከዛ ቀጥሎ ታሜክስ ሚዲያ ስለሆነ ኤምን ለማምጣት ምን አደርጋለሁ? አሁን ኤምን እንደገና ከመጽፍ እዚህ ጋር እችን ቲን ኮፒ አደርጋታለሁ፣ እኩል ሳይዝ እንዲሆንልኝ ማለት ነው። ኮፒ አደርግና ምንድነው የማደርገው እችን ደብል ክሊክ አረጋታል። ከዛችን አጠፋና ኤም እንጽፋለሁ። አሁን እንደዚህ የተጠቀምኩት ለምንድን ነው? እኩል ሳይዝ ይሆኑልኛል ማለት ነው። ከዛ ምድር ማደርጎችን አመጣትና እዚህ ጋር እንደዚህ አመጣዋለሁ ማለት ነው። ይህንን ካመጣው በኋላ ምድር ማደርገው ሼፕ እንመርጣለን። ፕላስ ምልክት እንጫንና እዚህ ጋር ሼፕ እንመርጣለን። ከዛ እችኛዋ ጋር እዚህ ጋር እንነካትና እችኛዋን እንመርጣታለን። ሳይዟን ትንሽ ከፍ እናደርጋትና ራይት ክሊክ፣ ከዛ እች እናጠባታለን። ከዛ 45 ዲግሪ እናዞረዋለን። 45 ዲግሪ ሲሆን እዚህ ጋር ሮቴት የሚለው ይታያቸዋል። ሮቴት እችን ቀንሳታለን፣ 45 ዲግሪ ላይ እናደርገዋለን። እዚህ ጋር እንደዚህ እናደርገዋለን ትንሽ ከዛ በመቀጠል ምንድነው የምናደርገው? እዚህ ጋር ሌላ ሼፕ እናመጣለን። ከለር እንመርጣለን፣ ጥቁር እናደርገዋለን። እችንም እናዞራለን 45 ዲግሪ 45 ዲግሪ መሆኑን ለማረጋገጥ እዚህ ጋር እስቲ ሮቴት የምትለውን 50 ዲግሪ ነው የሚለው 45 ዲግሪ እናደርገዋለን።
ችን እንደዚህ እናደርጋታለን። በዛም ደም እናደርጋው እዚህ ጋር መርጅ እናደርጋቸዋለን። እቺ መርጅ ለማድረግ እዚህ ጋር በስተቀኝ በኩል ከሶስት ነጥብ በታች ጋር ተታያቸው ልጅ ዳይመንድ ሷን ነካና እዚህ ጋር ከስር የራይት ምልክትና ኤክስ ምልክት አለ ሷን ነጫነና አንድ ላይ እናደርጋቸዋለን። በዛም መልሰን እዚህ ጋር ከራይት ምልክት ቀጥላለችውን ሷን ነካ ኦኬ እናደርጋቸው መርጅ አደረግናቸው ማለት ነው። አሁን በመቀጠል ምድርም እናደርገው እዚህ ጋር እንደዚህ እናሽከረክርና እዚህ ጋር ኢሬጅ ካለር የሚለለም ኢሬጅ ካለር እሷን ነካና ኢኔብል እናደርጋቸዋለን። ከዛ ቶሌራንስ 70 እናደርጋለን። ከዛ በመቀጠል ምድር ነው እዚህ ጋር ከአንድ ቁጥር ቀጥሎ ያለችው የስራስ ምልክት ምን መስሎ ያለች እሷን ነጫነና ራይት ክሊክ እናረጋለን። ከዛ በመቀጠል እቺን እንነካለን ማለት ነው። አሁን ምድርም ሰራው እንደዚህ ካደረግን በኋላ ሼፕን መርጣለን። ሼፓችን እዚህ ራዲየስ 100 እናደርጋለን። ሳይዛችንን ከፍ እናደርጋለን። ይህ እንደዚህ ከመረጥን በኋላ ኦፓሲቲ እዚህ ጋር 30 እናደርጋለን። ከዛ በመቀጠል እዚህ ጋር ከለር እንመርጣለን ጥቁር እናደርጋለን። ከዛ ዝቅ ብለን እዚህ ጋር ስቶክ ዊድዝ የምትሏት ትታያችኋለች እቺን 30 እናደርጋታለን። ከዛ በመቀጠል ነጫውን እናደርጋለን። አሁንም ዘቅ እናደርገው እና እዚህ ስቶክ ዊድዙን 19 እናደርጋለን። ከዛ ዘቅ እናደርገው እና እዚህ ኦፓሲቲ 0 እናደርጋለን። ይህን እንደዚህ አድርገን ከጨረስን በኋላ ራይት ክሊክ እናደርጋለን። እሺ ከዛ በመቀጠል ምንድን ነው የምናደርገው እዚህ የፕላስ ምልክቷን እንጫንና ሼፕን መርጣለን። እዛችን እንደዚህ ታረጋታላችሁ። እዚህ እንደገና ሼፕን መርጥና እንደዚህ ካደረግን በኋላ ራይት ክሊክ እናደርግና እዚህ ጋር መርጅ እናደርጋቸዋለን። ከዛ በመቀጠል እዚህ ችና እኩል ሳይዝ መሆናቸውን ለማወቅ እዚህ ጋር ሪላቲቭ ፖዚሽኑ ይህንን መርጅ እናደርጋቸዋለን። ከዛም በመቀጠል ምድር የምናደርገው እዚህ ጋር ሳይዛቸው እኩል እናደርገዋለን። ይህ እንደዚህ ካደረግን በኋላ ምድር የምናደርገው እዚህ ጋር ኢሜጅ እናመጣለን። ከጋለሪያችን ላይ ማለት ነው። እዚህ ጋር ቴክስት ውስጥ እንገባና እቺን ነገር
ከስር አስቀምጥላችኋለሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ኬስ እንደምታገኙት ዳውንሎድ ማድረግ ትችላላችሁ እነዚህ ቴክስቸሮችን እኔ ይሄኛውን መርጣለሁ እና ካሜራስ ኳላ ራይት ክሊክ አደርጋለሁ እንደዚህ ሆነልናል ማለት ነው እና እንደዚህ ካመረጥን በኋላ እቺኛውን እናንተ የውስጠኛውን ደግሞ ሌላ አይነት ካለር ማድረግ ትችላላችሁ የውስጠኛውን ደግሞ ሌላ አይነት ካለር ለማድረግ እዚህ ጋር ቴክስቸር ይታያችኋል ተቀያሚ እዚህ ጋር እንገባና በዚህኛው እናንተ የፈለጋችሁት ማድረግ ትችላላችሁ እንደዚህ እናደርጋለን ማለት ነው ከዛ ራይት ክሊክ እናደርጋለን እንዴ ካደረጋችሁ በኋላ የቻናላችሁ ሎጎ በእንደዚህ አይነት መልኩ ተሰሩታላችሁ አሁን ምንድነው እናደርገው ይሄን ሎጎ ሴቭ ማድረግ ነው በቃ የሚቀረን ሴቭ እናደርጋለን ሴቭ ለማድረግ እዚህ ጋር ይታያችኋል ከፕላስ ቀጥሎለች አሷን እናካና ሴቭ ኢሜጅ ይላል እዛ እዚያ ከስተም አልተራ እናደርገውና ሴቭ ካለር ይላል እንደዚህ ሴቭ አደረግን ያን ካለር ውስጥ ገብተን ያው ሴቭ ያደረግነው ኢሜጃችን ነው በእንደዚህ አይነት መልኩ ማለት ነው እናገኘዋለን ለቻናላችን ሎጎ ያው በእንደዚህ አይነት መልኩ መስራት እንችላለን እሺ ቪዲዮውን ከወደዳችሁት ላይክ አድርጉልኝ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ ያልገባችሁ ጥያቄ ካለ በኮሜንት ጠይቁኝ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ